በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆራርጠው የቀሩ የሽብር ቡድኑን አባላት የማጽዳት እርምጃ የተወሰደ መሆኑን የሀገር መከላከያ ኃይል ስምሬት ኃላፊና ና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጄኔራል ተስፋዬ አያሌው ተናገሩ የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የህግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጽቃት ሙከራ ማድረጋቸውን ገልጸዋል የአልሸባብ አሸባሪ ቡድ ን በሶማሌ ክልል በአምስት ትንንሽ የጠረፋ አካባቢዎች ማለትም በየድ አቶ ኤልበርዴ ዋቃሾና ፈርፈር ለማጥቃት ቢሞክርም በጸጥታ ኃይሉ ሙሉ በሙሉ መክሸፉን ጠቅሰዋል የሶማሌ ልዩ ኃይልና አመራርም የሽብር ቡድኑን በመደምሰስ የነበረው ሚና የላቀ መሆኑን ገልጸዋል የአልሸባብ ታጣቂዎች በአንድ አካባቢ ብቻ ሰርገው ገብተው የነበረ ቢሆንም የጸጥታ ኃይሉ ከበባ በማድረግ ከአንድ መቶ በላይ የሽብር ቡድን አባላትን ደምስሷል ብለዋል ቡድኑ ለሽብር አላማው ሲጠቀምባቸው የነበሩ ተሽከርካሪዎችም ሙሉ በሙሉ እንደወደሙ ጠቅሰው ተቆራርጠው የቀሩ የሽብር ቡድኑ አባላትን የማጽዳት እርምጃ እየተወሰደ መሆኑን ገልጸዋል በሽብር ቡድኑ ላይ በተወሰደው እርምጃ መትረየስ አርፒጂ ና ሌሎች ከባድ የቡድን መሳሪያዎች እንዲሁም የነፍስ ወከፍ መሳሪያዎች ተማርከዋል በአካባቢው የተቋቋመው ኮማንድ ፖስት የሀገሩን ዳር ድንበር እያስከበረ መሆኑን የጠቀሱት ሜጀር ጀነራል ተስፋኤ የሶማሌ ክልል ህዝብ ለሀገር መከላከያ ሰራዊት ና ለክልሉ ልዩ ሀይል ከፍተኛ የሞራል ና የስንቅ ድጋፍ እያደረገ መሆኑን ገልጸዋል በአሁኑ ወቅት የሀገር መከላከያ ሰራዊት ና ጥምር የጸጥታ ሀይሉ ሙሉ በሙሉ በቀጠናው መግባቱን ተናግረዋል የኢትዮጵያን ዳር ድንበር ለመድፈር የሚሞክሩ ሀይሎች ላይ ሙሉ እርምጃ ለመውሰድ የሀገር መከላከያ ሰራዊት ና የሶማሌ ክልል ልዩ ሀይልን ጨምሮ የጸጥታ ኮማንድ ፖስቱ በተጠንቀቅ ላይ መሆኑን ጠቅሰዋል